ሁሉ አስደሳች ጊዜ ነው ያስከፈልኩት ነው ያስከፈልኩት ነው ውድ የቻናላችን ቤተሰቦች እንዴት ናችሁልኝ? ሰላም ነው አለንላችሁ? እኛ እንዴት ናችሁልኝ? እናም እንግዲህ በዛሬው ዕለት እኔና ቴዲ ማለት ነው ታውቁታላችሁ ጓደኛዬ፣ ከዚህ በፊትም ብዙ ቭሎጎች አብረን እንሰራለን። በዛሬው ዕለት የዩቲዩብ ደሞዛችን የሁለታችንም ወጥቷል እና እንግዲህ ብር እናወጣለን። ከዛም እንግዲህ ወደ ገበያ ምናምን እንሄዳለን። ብቻ አብራችሁን ብዙ ነገር እናደርጋለን። እስኪ ብዙ የምናደርገው ነገር ይኖራል። ዛሬ ደሞዝ ቀን ነው፣ ደሞዝ ይወጣል። ደሞዝ ሲወጣ ደግሞ ግብዣም ይወራል። ብዙ ነገር አለ። ብቻ አብራችሁን ቆዩ፣ ተመልከቱ። ሰላም ቻናላችን ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ገንዘብ እየወጣን ያለው ተረብቄ ነው የምቀርጸው። ትመለከቱታላችሁ። ይሄን ገንዘብ ሲያፍሰው አልናገርም ብሏል ስንት እንደሚወጣ ትመለከቱልኛል። እንደምታዩት ነው እንግዲህ እና እንግዲህ ውድ የቻናል ቤተሰቦች ይህ ገንዘብ ማለት በዩቲዩብ ያገኙት ገንዘብ ማለት የእናንተ ገንዘብ ነው። እንደተለመደው ቪዋችሁ ሀይል ይችላል። በተቻለ መጠን የመሰራቸው ቪዲዮችን በተለያዩ ሶሻል ሚዲያ ሼር አድርጉልኝ። ያው ተማሪ እንደሆነ ማን ገንዘብ የሚያስፈልገው አለ? ስሙልኝ ስሙልኝ። የተገኘው ቻናል ቤተሰቦች እንግዲህ ገንዘባችንን አውጥተን ሁለታችንም ባንክ ላይ ነበር እየሄድን ነው እንግዲህ እና ገበያ ምን እንግዛላችሁ ለእናንተ? እኛ ያው ገዛ ነገር ከፈለጋችሁ ሰልችቶናል ገበያ መዝራት። ሱፐር ማርኬት እንሂድ ገንዘብ አለን አልኩት። አይ ቀለል ያለበት እንሂድ አለ። ያው ረካሹ ጋር ታውቃላችሁ። እና አብራችሁ ገበያ ውስጥ ብዙ ነገር እንገዛለን። የምታዩት ቴዲ ብርድ ልብስ ሊገዛ ነው። ከለሩ አሪፍ ነው። አይ በቃ ሳይዞ እንደዚህ ነው። ይህን ብርድ ልብስ ሊገዛ ነው። ይኸውላችሁ ዋጋ እየተደራደረ ነው። አስታርቋቸው እስኪ። ዋጋ አልተስማማ። ስንት ይመስላችኋል? አሁን ይህ ብርድ ልብስ እዚህ ጋር ያለ የተባለው 650 እየተባለ ነው። ትንሽ ይሄ ብርድ አንሶላ 2 ከምናምን እየተባለ ነው። ብቻ ፈጣሪ ወቅ እየተከራከረ ነው። እንግዲህ እንደምታዩት 800 ብር አውጥቶ በተማሪ 800 ብር በተማሪ ይከብዳል። በነገራችን ላይ ብርድ ልብስ የገዛ ሰው ነው። በነገራችን ላይ ደሞዝ ስለወጣለ ነው እንጂ ገንዘብ የለውም። አሁን ነው ደሞዝ ያወጣ። ሀብታም ነኝ እንደዚህ ማስበለኝ። እሺ ከየት ብለን እንደምናመጣው ታውቃላችሁ? ስንት ቪዲዮ ለቃቅመን አለቀች። 800 ብር ብርድ ልብስ ገዛሁበት አዝናለሁ። ያው ቅድምም እንዳልኳችሁ ዛሬ ያገኘውን ገንዘብ ሙሉ በሙሉ በጀት እዚህ ላይ እና አንድ 15 ቀን እኔን ጋብዘኝ ማለቱ አይቀርም። እውነት ነው። ብቻ አብራችሁን ቆዩ። አሁን ደግሞ የሆነ ሽንኩርት መፍጫ ምናምን እገዛለሁ። ሽንኩርት እና አብራችሁኑ ፀሐይ የምታዩት እንግዲህ ድንች መላጫ እየገዛ ነው። እዚህ ጋር እንደዚህ ነው። ይኸውልህ እዚህ ላይ እንደዚህ ፋቅ ፋቅ ነው የሚደረግ። ምንም የሚያውቀው ታሪክ የለምና ምን ማረጋ ነው? ድንች መላጫ እና አንድ ማንኪያ ገና ማንኪያ ወፍራም ማንኪያ ግዛ። ከገዛ እስኪ ቢላዋም የለ ቢላዋም ግዛ። እንደምታዩት እንግዲህ እየገዛ ነው። እዚህ ጋር ቢላዋ እና ድንች መላጫ ይዟል። ይሄ ብርቱካን መሰንጠቂያ ነው። አንተ ቢላ ምናምን ገዝተናል። ለአውራ እስኪ እና እንግዲህ ማለት ነው የቴዲ ብር ያው የጠላት ገንዘብ እንደመሆኑ መጠን ብዙ ነገሮችን እያልኩት ነው። ፌርሙዝ ግዛ። የኔ ገንዘብ እንዲያልቅ የማያስገዛኝ ነገር የለም። እውነት ነው። እውነት ውሸት እያወራ ስለሆነ ገንዘቡን የሚያገኘው ምንም ውሸት አላወራም። ታቁኛላችሁ። እና አብራችሁ ሌላ ምን ገዛው ቃላት አለ ምን እንትን ሽንኩርት ነው። እና አብራችሁ ነው የምታዩት እንግዲህ ቴዎድሮስ በቃ የለየለት ምንድነው እብድ መስሏል። በዚህ በኩል ብርድ ልብስና በተለይ ግን የቴዲ ናት። ይሄን ቪዲዮ ብታዩ ደስ ይለኛል። ብርድ ልብስ ከውጭ እየተላከለት እዚህ የሚገዛው ነገር አለ እየቀበጠ እሱን ነገር። እናንተስ ምን ትላላችሁ? ሁለት ብርድ ልብስ መሆን አለበት? አሁን ደግሞ አስቤዛ ልንገዛ እንግዲህ ሽንኩርት ምናምን ተራ መተናል። የት
እዚህ ጋር ዘይት ምናምን አለላችሁ። ሰላም ነው? ሰላም ናችሁ? አማን ነው? ደናችሁ? አላ ሁሉ ሰላም ደናችሁ? ምን ታዘዛችሁ? እንግዲህ ይሄን ይመስላል። ቴዲ ምን ትላለህ? ወጪ ስለ ወጪ ደስ ይላል። ጨጓራ የተቃጠለ ነው የሚያውቀው የሚለው ሙዚቃ ጋብዣለሁ። ቴዲ እንደ ሼፍ 5 ሊትር ግዢና አስቀምጪ ዘይት። ቁም ነገር ቋሙን አይደለም ያሽነ ፈልክ። እሺ እኔ እንጃ ትንሽ ብዙም ሳይበዛ 10 ብር ነገር አይደል? አይበዛም 10 ብር ነው ትንሽ ነው። እሺ የአስር ብር አድርጉትና ቀንሱት። ብዛቱ ከሆነ ያስቸግረው። አይ እሱ ብዛቱን አልፈለግም። ለፊልም ሳይሆን እኮ ለእንትን ነው፣ ለዩቲዩብ። ዩቲዩብ ቢኖር ነው እዚህ መተን የገዛ ነው፣ በእሱ በተሰራ ገንዘብ ነው። ቁም ነገር ይቅር። እሺ ከደሞዙ ላይ የቀረችው ብር ይቺ ናት። ፈጣሪ ያሳያቸው። ሽንኩርትም ገዝቷል። አይኑ በርበሬ የመሰለ እያያችሁ ነው። እዚህ ጋር ብርድ ልብስ፣ እዚህ ጋር ደግሞ ባለሙያ እንደሆነ ለመናገር ወዳሉ። በኋላ እንግዲህ ምሳ ይጋብዘናል ሰርቶ። ምን ትስቃለ? እና እንግዲህ በስተመጨረሻ ቴዲ ብር ጨረሰ። ያን ሁሉ አስደሳች ጊዜ እያስከፈልኩት ነው። ከፍተኛ ደስታ ላይ ነው የምገኘው። እየከፈለ ነው። ይኸው ሲከፍል ተመልከቱት። እንግዲህ ውድ የቻናላችን ቤተሰቦች እንደምታዩት ባጃጅ ውስጥ ገብተናል። ይኸው እንቁላል ብታውንም ባታውንም 50 እንቁላል ምናምን ይገዛ ነው። እዚህ ጋር ቲማቲ ምናምን አለ። እዚህ ጋር ብቻ በኋላ ሪፖርት እናደርግላችኋለን ቤት ስንገባ በደህና ማለት ነው። አሁን ባጃጅ ውስጥ ብንረጅ ነው። ባጃጅ እየሄድን ነው። ትራስ ከኋላ አለ ምናምን። ቴዲ የምታስተላልፉ ነገር አለ? ማስተላልፉ ነገር የለም። የወጣውን ገንዘብ ብነግራችሁ ብዙ ቤት መስበሩ ስለሆነ ህይወት የተመሰቃቅሏል። ቁም ነገር ለቤተሰቦቻችን አዘንኩላቸው። አሁን 1500 ብር ነው ያወጣ ነው። አመናችሁም አላመናችሁም ለአንድ ገበያ 1500 ቤተሰብ በጣም እንጃ ብቻ ተረድቻቸዋለሁ። ነው ቤተሰብ አንድ ኩንታል ጤፍ 3500 ገብቷል አሉ እና አብራችሁን ሁኑ። ለማንኛውም ገዛናቸው እቃዎች እንግዲህ ይህን ይመስላሉ። እዚህ ጋር ብርድ ልብስ አለ። ብርድ ልብስ። እሺ ሌላ ምን አለ? እና እዚህ ጋር ደግሞ ኢንዶሚ እና ቴስቲ ሶያ የህፃን ልጅ ምግብ አስቀ እዚህ ጋር ሽንኩርት እና ቲማቲም ወሳኝ ለሚከትፉ ሰዎች። እዚህ ጋር ትራስ ለሚተኙ ሰዎች። እዚህ ጋር ምንድን ነው የቀረው? አንስቼ ላፍርጠው እንዴ? እና እንግዲህ የዛሬ ውሏችን ይህን ይመስል ነበረ። ቪዲዮውን እስከ መጨረሻ ስለተመለከታችሁልን ከልብ እናመሰግናለን። ሰብስክራይብ ያድርጉ። ለቻናሌ የገብቶ ብዙ ሰብስክራይብ አላገኘሁም፣ በጣም ተናድጃለሁ። ሊንኩን ያስቀምጥላችኋል። ካልሆነ ይሄ ቢለው አለ ቴዲ ባሪሽ ጋር ቆርጠዋለሁ። እና አብራችሁን እንግዲህ ይገርማችኋል። ቤቱ ጨለማ ነው በቀን ለራሱ። የቴዲ እንደምታዩት አዲስ ትራስ፣ አዲስ አንሶላ። የት ነው አንሶላው? አዲስ ትራስ ልብስ እዛ ጋር። ቴዲ ብርድ ልብስ ገጠምኩት። አለሁ እንዴት ነው ሳትስፋክሽኑ? ከዩቲዩብ የሚገኝ ብር እንዴት ነው? ምስጋና ለእናንተ። ያው አምሮብን እየኖርን ነው። ብርድ ልብስም ገዛን። ሰው ወልኩ ሳይሆን አየ። እና ውድ የቻናላችን ቤተሰቦች በጣም በጣም ከልብ እናመሰግናለን፣ ሰፖርት ስለምታደርጉን፣ በሁለቱም ቻናላችን ስለምትከታተሉን። እኔም በቴዲም ስም ይሄ ልጅ ግን የሚያመሰግን አይነት አይደለም፣ ግን ይሁን እና እንግዲህ እስካሁን አብራችሁኝ ስለነበራችሁም ከልብ አመሰግናለሁ። አዲስ ትራስና አዲስ አንሶላ ላይ እንደዚሁም አዲስ ብርድ ልብስ ላይን ያለ ነው እና ጥሩ ጊዜ ነው፣ ደስ ይላል። አብራችሁኝ ስለነበራችሁ ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።